Is it yucky? Yucky? Oh my goodness. እንደዚህ ነው የሚያደርገው በእውነት. Oof, inyud. Inima. I'm sorry. እስከ መግደል ድረስ እንደሚያደርስልኝ ነገረችኝ በእውነት ስለዚህ ቀላል ነገር አይደለም በተለይ ኢንፌክሽን ከሆነባችሁ ወገብ ህመም ያለባችሁ እንደዚሁም ደግሞ መስላችሁ የሚኮማተር ከሆነ ደም ስራችሁ የሚኮማተር ከሆነ ሪላክስ እንዲሆን ያደርግልናል በጣም ብዙ ጥቅም አለው ተያዛችሁ ቀን ጤናችሁ የተያዘ ቀን ትንሽዋ ትንኝ ትበልጣችኋለች ሰላም ለእናንተ ይሁን እንዴት ቆያችሁልኝ ወደ ተመልካቾቼ እንኳን ወደ አዶቲዩብ ሰላም መጣችሁ ዛሬም በሌላ ስራ መጥቻለሁኝ ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ በማድረግ ወደዚህ ቤት ተቀላቀሉ እንደዚሁም ደግሞ አዳዲስ ቪዲዮዎችን ስለቀ ወዲያው እንድደርሳችሁ የደወል ምልክቷን መጫናችሁን አትዘንጉ ዛሬ ይዤላችሁ የመጣሁት ከዚህ ቪዲዮ በፊት ቪዲዮ ሰርቼ ነበር ሲያናን ጡት ለማስቆም ምን ምን እንደምጠቀምና እንዴት ማድረግ እንዳለብን የሚያሳይ ቪዲዮ ነበር የሰራሁት የሆነ ፓርቱን አስገባላችኋለሁ የምፈልገውን ፓርት ነገር ግን ሌላውን እኔ ተጠቅምኳቸው ነገሮች ስላልሆኑ ወይ ደግሞ ለኔ ስላልሰሩ ለእናንተ ቪዲዮን ማቅረብ ፌር መስሎ አልታየኝምና ያለውን እውነታ ዛሬ ሲያናን ጡት ካስቆምኳት አምስተኛ ቀኗ ነው በዚህ በአምስት ቀን ውስጥ ምን እንደገጠመኝ እንዴት እንደነበርኩኝ እንዴት እንዳሳለፍኩኝ ሼር ላደርጋችሁ ላካፍላችሁ ነው የመጣሁት ማለት ነው እኔ ሁለቱ ልጆቼ ጡት ሳስቆም ከዚህ በፊት የሁለቱም የተለያየ ነው ናቲን እያጠባሁት በቃ ቀንም ማታም እንደፈለገ እየጠባ ባለቤቴ ቤተሰቦች ጋር ሄደን በቃ ማቆም አለበት ይበቃዋል ብለውኝ ሬት ነው የቀቡልኝ ከዛ ወዲያው ቀመሰ ወዲያው ተወ እና ያንሐል እኔን አላመመኝም እሱ ትንሽ ተጎዳ አንደኛ ገጠር ነበረ ገጠር ውስጥ ነበር የነበር ነው ምንም ያንሐል ለሱ የሚመች ነገር አልነበረም ገጠር ውስጥ ወተት ነበረ በርግጥ ወተት ደግሞ ያን ያህል አልነበረም እሱም ጡት ነበረ እኔ በጣም ሳጠባው የነበረውና ትንሽ ተጎዳ ለኔ ግን ምንም ነገር የተሰማኝም ነገር የለም የተሰማኝ ህመምም የለም ሚራን ደግሞ ጡት በማስቆምበት ጊዜ ሚራ ፎርሙላም ጡትም አንድ ላይ ነበረ ሰጠው የነበረውና ሞር ሚወደው የነበረው ከጡት ይልቅ ጡጦ ነበረ ስለዚህ ቀላል ነበረ እሱን ለማስቆም በራሱ ጊዜ ነው እንደውም እሱ የተወው አንድ አመት ከአራት ወር አጥብቼው አቆመ በራሱ ጊዜ በቃ ያቆመ ሲሄድ ሙሉ ለሙሉ ወደ ጡጦ ገባ ማለት ነው አልተጎዳሁኝም ብዙም በሱም ጊዜ እኛ ቤት በተፈጥሮ ጡታችን ሙሉ ነው በወተትና ሚራንም ሳስቆም እንደዛው እሱ ራሱ ድሮፕ ያደረገ ቢሄድም ሙሉ ለሙሉ ሳቆም ትንሽ ያው መወጣጠር አለ ይሄ ቸስት ፔን ምናምን አለ ያለ ነው ያሁኑ ግን ትንሽ ለየት ያለ ነገር ነው የገጠመኝ የሚገርማችሁ እኔ እንደጠበቅኩት አይደለም እዛኛው ቪዲዮ ላይ ሰርቼ የነበረው አንደኛ የተጠቀምኩት ነገር እሷን ለማስቆም ጥት በአንድ ጊዜ እንድታቆም የሚያደርጋት ነገር ሁለተኛ ነገር ደግሞ በምን አይነት መንገድ ጡት ማስቆም እንዳለብን ነበረ ያወራሁትና ግን ትንሽ እኔ ያልገባኝና ያልተረዳሁት ነገር ስለነበረ አሁን ካለፍኩበት በኋላ ከዛ ሌሎች ነገሮችም ሰርች ካደረኩኝ በኋላ አሃ ለካ ሚስቴክ ሰርቻለሁ ተሳስቻለሁ ለካ እንደዚህ አልነበረም ብዬ ያንን ስተቴንም ለእናንተ ያው በተለይ እናቶች ለሆናችሁ ለምታጠቡ ወደፊት ልጆቻችሁን ጡት ለማስጣል ለምትፈልጉ ሰዎች ይጠቅማችኋል ብዬ በማሰብ በዚህ ቪዲዮ ላይ አካትቼላችኋለሁ ማለት ነው ዛሬ እንደምታዩኝ አልነበርኩም በጣም አሞኝ ነበር የእውነቴ ነው የምላችሁ ከፀጉሬ እስከ ጥፍሬ ድረስ ነበር ያመመኝ ሰውነቴ ባንድ የተቆጥቶ ጀርባዬን በሉ በቃ ያላመመኝ እጆቼ ሁላ ደንዘው ነበር ምንድን ነው የሚባለው ይሄ ድንዝዝ እንደማለት ማለት ነው ደንዘው ነበር ስሮቼ በጣም ነበር የተቆጡት ስራችሁ ደግሞ ሲቆጣ መላው ማንነታችሁ ነው የሚታመመው እና ሙሉ አይኔን መግለጥ አቅቶኝ ጆሮዬ ይጮሃል ጭንቅላቴን ያመኛል ትኩሳት ኃይለኛ ትኩሳት እንደዚሁም ደግሞ ራስ ምታት በቃ ምኑን ብዬ ምኑ ልንገራችሁ በእውነት እጅግ በጣም ነበር የታመምኩት ማታ ወደ ኢቭኒንግ ላይ አስቆምኳት ወደ 4 ሰዓት አካባቢ ወይ ደግሞ በኢትዮጵያ 10 ሰዓት አካባቢ አስቆምኳት ጠዋት ስነሳ ታመሚያለሁኝ ኦሬዲ እና በጣም ተጎድቼ ቀኑ ሙሉ ተኝቼ መንቀሳቀስ አቅቶኝ ጀርባዬ እንደሳት ለብልቦኝ በቃ እንዴት ብዬ ልንገራችሁ እኔ ምን ተፈጠረ ምን ሆንኩኝ ብዬ ነው የደነገጥኩት ጀርባዬን በቃ ልብስ ሲነካኝ ያቃጥለኛል የሚገርማችሁ ነገርና በጣም ነበር የታመምኩት ያደረኩት ምን ነበረ
ወዳ ደረኩት ነገር እንደም ከመግባቴ በፊት በመጀመሪያ ጥውት ከማስቆማችን በፊት ልጆቻችን ሜክ ሹር በትክክል ምግብ መውሰዳቸው እንዳይጎዱብን ሲያና አሁን ምንም አልሆነችም እግዚአብሔር ይመስገን እሷ ደህና ናት ትንሽ ዛሬ ተኩሳት አለባት እሱ ደግሞ ያው ያለ ነው የሆርሞን ለውጥ ሲኖር የግድ ነው የሷም ሆርሞን ይለወጣል የኔም ሆርሞን ይለወጣል ከጡትም ያገኘው ነገር ሲያጣ የሆርሞን ቼንጅ ይኖራል በዛን ጊዜ ደግሞ እንደ ትኩሳት እንደ ማስመለስ አይነት ነገሮች ልጆች ላይ የተለመዱ ናቸው ስለዚህ ጡትና አስቆም ትንሽ ትኩሳት ካለባቸው ከደካከማቸው ከተነጫነጩ ያለ ነገር ነው ማለት ነው ያና ያው ስትነጫነጭ የቆየችው ጡትን በፍቅር ነበር የምትወደው ግን ምንም ማድረግ አይቻልም በቃ ከዚህ በላይ ማጥባት አልቻልኩኝም ሁለተኛ ነገር ደግሞ በርግጠኝነት እናንተ ራሳችሁ ዝግጁ መሆናችሁን እርግጠኞች መሆን አለባችሁ በጣም ኢሞሽናል ያደርጋችኋል ስለዚህ መንፈሳችሁን ማዘጋጀት አለባችሁ ለዛ ማለት ነው ሌላው ነገር ደግሞ ጡት ማጥባት ከማስቆማችን በፊት ኢንቫይሮንመንታችን ወይም ደግሞ ያለንበት አካባቢ ያለንበት ሁኔታ በጣም ወሳኝ ነው ለምሳሌ ሰው ቤት እንግድነት ሄደን ቫኬሽን ወተን ታመን በተለይ ደግሞ ታመን ከሆነ ልጆቻችን ከታመሙ እንግዳ ቤታችን ከጠራን እነዚህ ነገሮች በጣም ወሳኝ ነገሮች ናቸው በጣም ምቹ ሳትጠብቀን ነው ጡት ማስቆም ያለብን አንደኛ እናንተ ራሳችሁ ምን እንደሚገጥማችሁ አታውቁም ልጆቻችሁ እንዴት ሪአክት እንደሚያደርጉ አታውቁም ይሄንን ሁሉ ከግምት አስገብታችሁ በጣም የተመቻቸ ሰዓት አዘጋጅታችሁ ነው ጡት ማስቆም ያለባችሁ ባስለመድናቸው ሰዓት ጡቱን ሲጠይቁ ሲያጡ ኢሞሽናል ይሆናሉ ማልቀስ ይጀምራሉ እኛም እንረበሻለን ሌላውንም እንረብሻለን ሌላ ችግር ይመጣል ስለዚህ ራሳችሁን ዝግጁ ማድረጋችሁን ኢንቫይሮንመንታችሁን ዝግጁ ማድረጋችሁን መርሳት የለባችሁም እነዚህ ነገሮች እጅግ በጣም ወሳኝ ነገሮች ናቸው እዚህ እኔ ጡት ላስቆም አሳስብ የሰራሁት ሚስቴክና ያደረኩት ነገር ምን መሰላችሁ አንደኛ ምግብ በረም ባስለምጃታለሁኝ ምግብ ትበላለች ጥሩ ነገር ነው ሁለተኛ አምሮዬን አዘጋጅቻለሁኝ እንዳትረሱ አይምሮዬን ያልኳችሁ አይምሮዬን አዘጋጅቻለሁኝ ነገር ግን ውጫዊ ማንነቴ ሬዲ አልነበረም እንዳያችሁት ሰሞኑ የባል ቪዲዮ ሲሰራ ነበረ ቪዲዮ መስራት ቀላል እንዳልሆነ ዩቲዩበሮች ታውቃላችሁ ከልጅ ጋር ደግሞ ቪዲዮ መስራት እንግዲህ እንዴት እንደሆነ እንግዲህ ልጆች ያላችሁ ሰዎች የምታውቁት ይመስለኛልና ቀላል አይደለም ቪዲዮ ሰርታችሁ ኤዲት አድርጋችሁ ቤታችሁን ይዛችሁ ከቤታችሁ ጋር ከሌሎች ልጆች ጋር አንድ ላይ ሲደረብባችሁ ኦቨርሎድ ነው የሚሆኑባችሁና የዛን ሰሞን በጣም ድካም ውስጥ ነበርኩኝና እንቅልፍ በስንስራት የተኛው አልነበረም ውስጤ በጣም ድካም ነበረብኝ እንደገና ደግሞ ወገቤን ያመኝ ነበር ቤት ውስጥ በጣም ብዙ ስሰራቸው የነበሩ ነገሮች ነበሩ ከዛ ከቪዲዮቹ በፊት ራሱ በጣም ድካም ውስጥ ነበርኩኝ ቤት ውስጥ በጣም ብዙ ነገር ሳደርግ ነበር አሬንጅ ማድረጋቸው ነገሮች ነበሩ እነሱን ሳደርግ ወገቤን ያመኝ ነበር መነሳት አልቻልኩም መንቀሳቀስ አልቻልኩም እዛው ሶፋ ላይ ተኝቼ ነው አልኩት ቀኑ ሙሉ ቅዳሜ ቀን ነው ያስተውኳት እሁድ ቀን ጠዋት ቸርች ለመሄድ ስነሳ ኦሬዲ ሰውነቴ እኔ ቁጥጥር ውጭ ሆኗልና በእንደዛ ሁኔታ ቅዳሜን ቀኑ ሙሉ አሳለፍኩኝ የሰራዋቸው ሁለት ትልልቅ ምስቶች ናቸው አንደኛ እኔ ራሴ ድካም ውስጥ ነበርኩኝ እንቅልፍ በስንስራት የተኛው አልነበረም ስለዚህ ሰውነቴ ኦሬዲ ኤግዛስት አድርጓል ደክሟል ሰውነቴ ሌላ የሆርሞን ቼንጅ መቀበል አልቻለምና ባለቤቴ እንደውም ተነሺ ኢመርጀንሲ ሩም እንሂድ በጣም ሰውነትሽ እያቃጠለ ነው ምናምን እያለኝ ነበረ በጣም ከመታመሜ የተነሳና ቀላል አልነበረም በጣም ሃርድ ጊዜን ያሳለፍኩት ሁለተኛ ነገር ደግሞ በጣም ትልቅ ሚስቴክ የሰራሁት ሳጠባት መጠኑን እየቀነስኩኝ መሄድ ነበረብኝ ለምሳሌ 4 ደቂቃ የምናጠባ ከሆነ ወደ 3 ደቂቃ ወደ 2 ደቂቃ እንደዛ እያደረግን ነው መቀነስ ያለብን እኔ ያሰብኩት የማጠባበትን ጊዜ ለምሳሌ በቀን 3 ጊዜ የማጠባት ከሆነ ወደ 2 ከዛ ወደ 1 መውረድ እሱ ነበር ያሰብኩት ግን ሳጠባት በአንድ ጊዜ ቁጭ ብዬ 10 ደቂቃ 8 ደቂቃ በደንብ ጥብት አድርጋ እስክጠግብ ድረስ ነበር ማጠባት የነበረው እስከ ማቆምበት ጊዜ ድረስ ያ ደግሞ ትልቅ ሚስቴክ ነው ያላወቅኩትና ያልተረዳሁት ካለፈ በኋላ ኦኬ ለካ እንደዛ ነበር አልኩኝ ዶክተር ጋር ሄጄም ስትነግረኝ እንደዛ ማድረግ ነበረብሽ ስትለኝ ኦኬ ለካ እንደዛ ማድረግ ነበረብኝ እኔ ያሰብኩት ለነገርኳችሁ በቀን 3-4 ጊዜ ማጠባ ከሆነ ቀስ እያሉ መውረድ እንደዛ ነበር ያደረኩትም እንደዛ ነበር እየቀነስኩኝ እሱንም ጡታችን ዝግጁ መሆኑ እኛ ስለቀነስን ብቻ ሳይሆን ጡታችንስ እየቀነሰ ነው ወይ ወተቱ እየቀነሰ ነው ወይ ግን እኩል ከሆነ ምንም ለውጥ ከሌለው ስቲል የሆነ ነገር መፈልጋለብን እንጂ
ዝም ብለን ባንድ ጊዜ በቃ ቀንሻለሁኝ ሬዲ ቱ ስታፕ ብለን ማቆም የለብንም ለካጡቴም እኔ በቀን 3 ጊዜ ሳጣባ ሁለት ጊዜ ሳጣባ ልክ እንደዛ ስቴፑን የቀነሰ ሜዳለበት ጡታችን እየደረቀ ሜዳለበት የኔ ግን ያንሃል ለውጥ አላየውበትም ነበር የሚገርማችሁ ቀን ቀን ማጣባበትን ጊዜ ነበር የቀነስኩት ለሊት ለሊት ግን ስቲል ተጣባለች በጣም ስፖይል አድርገናታል ግማሽ ምሽት የራሱ አልጋ ላይ ነው መተኛው ግማሽ ምሽቱን ደግሞ ከኛ ጋር ነው መተኛው ስለዚህ እኛ ጋር በመጣችበት ጊዜ ጡት በደንብ አርጋ ነው መጣባው ያንን አልቀነስኩኝም የማታውን ማኔጅ ማረጋቀቶይ ነበር እሷም በጣም ስለምጠባ በጣም ስለምትፈልግ ጡት እንደ ነፍሷ ነው የምትወደው እያደጉ ሲሄዱ ጡት ሱስ እየሆነባቸው ነው የሚሄደው በጣም ነው የሚወዱት በጣም ነው የሚጣፍጣቸው እርግጥ ለነሱ ለጤናቸው በጣም ለብዙ ነገር ረጅም ጊዜ ማጥባቱ የተሻለ ነው ግን ደግሞ ለማስለቀቅ ለማስጣል ቀላል ነገር አይደለም እኔ ወስኜ ነበር እሷ እርጉዞኜ እግዚአብሔር ሴት ልጅ ከሰጠኝ ቁጭ በይ ማማ ልጥባስ ክትለኝ ድረስ ነው ማጠባት ብዬ ነበር ያንን ቃሌን ፈጽሜ ነው አሁን ያቆምኩት ወንበር ጋር ተወስደኝና ሴት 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 ትለኛለች ከዛ ላይ ላይ ተወጣና ይሄው እንደዚህ ዛ ናና ናና ብላ ነው የምትለምነኝ ስለዚህ ቃሌን ፈጽሜ ያለሁኝ በቃ አምደን ብዬ አቆምኩኝ ግን ደግሞ አቋቋማችን ራሳችንን ቼክ ማድረግ ልጆቻችንን ቼክ ማድረግ ኢንቫይሮንመንታችንን ቼክ ማድረግ ልጆቻችን ምግብ በአግባቡ እንደሚወስዱ ማየት የግድ ነው በጣም ወሳኝ ነገሮች ናቸው ስለዚህ እኔ ተጎዳሁባቸው ሚስቴኮቼ ስተቶቼ እናንተም እንዳትጎዱባቸው እናንተ እንዳደግሟቸው ነው ላሳስባችሁ ወደው ያስቆምኩበት መንገድ እንደዛ የቀነስኩኝ ሄጃለሁ ብያቸዋለሁኝ ድሮፕ ድሮፕ ያረኩኝ ሄጃለሁ ግን ደግሞ የማታውን ለማስቆም የግድ የሆነ ነገር መጠቀም ነበርብኝ ማታ ማታ በተአምር ያለጡት አተኛም እኛ ጋር ከመጣሽ በኋላ ጡት ካልጠባች ንቅን በቃ ዝንፍ አትልም ለጡት ብላ ነው የምትመጣው ሲጀመር የሆነ መንገድ መጠቀም አለብኝ የሆነ ነገር ማግኘት አለብኝ ብዬ ከአማዞን ላይ አንድ ነገር አገኘሁኝ ማለት ነው እናሳያችሁ እሱንም ይሄው ይሄኛው ስታፕ ኔል ባይቲንግ ይላል ፎቶን አስገባላችኋለሁ ሞክሬዋለሁኝ እጅግ በጣም በጣም ይመራል እንዲያስመልሳችሁ ነው የሚያደርገው አንድ ጊዜ ከቀመሱት በቃ ዞር ብለው አያዩትም ቀድም እንደነገርኳችሁ ነው ቴስት ላደርጋት አቅምሻት ነው በቃኝ ብላ በስንት ልመና መሰላችሁ መልሼ ያስጀመርኳት 6 ወር ምናምን በፊት ማለት ነው እኔ ደግሞ 2 አመት ለማጥባት እቅድ ነበረኝ 2 አመት ሊሞላት ነው አሁን የዚህ ሊንክ ለምትፈልጉ ሰዎች አስቀምጥላችኋለሁ እጆቻቸው ለሚጠቡ ልጆች ጥፍራቸውን ዝም ብለው ለሚበሉ ልጆች በጣም ጠቃሚ ነው ይሄ አንድ ጊዜ ከቀመሱት አይነኩትም ተመልሰው ስጥ ያሉ ነገሮች ግማሹን ላውቃቸው አልቻልኩኝም እማ ላውቃቸው ነገሮች ናቸው ሶዲየም አለበት ኦ ማይ ጋድ ስማቸው ራሱ ለማንበብ ሃርድ ነው ብቻ ምንም ጎጂ ኬሚካል እንደሌለበት ዲስክሪፕሽኑ ላይ አንብብ ያለሁኝ ይሄን ስገዛ አንድ ከቀመሱት በርግጠኝነት ያቆማሉ አሁን ዮሲያና የዛን ቀን ቀመሰች እንብ ያለች አልነካ ማለች በቃ ዘጋች ዘጋች ኦኬ እንግዲህ ቀጥይበት ብለን እኔም ከህመሜ ጋር ታግዬ ይሄው ዛሬ ቀና ብያለሁኝ እግዚአብሔር ይመስገን ዛሬ ነው እንደውም በጣም በቃ ነፃ ሆኜ እያወራሁ ያለሁት እንጂ 4 ቀን ሙሉ እጅግ በጣም በጣም የሚከብድ በቃ እንዴት ልበላችሁ አሁንም አልቀነሰም ስቲል እንደዛው ነው ግን ጀርባዬ ሰውነቴ ሙሉ ለቆኛል እግዚአብሔር ይመስገን ከጡቴ ውጪ አይ ቲንክ ጡቴ ላይ ቸኩዬበታለሁኝ ጊዜ አልሰጠሁትም እንዲደርቅ እንትና አላልኩትም ሰፋ ያለ ጊዜ መስጠት ነበርብኝ ሳጠባት ከሰውነቴ ላይ ካጥንቴ ላይ የሆነ ነገር የሚወጣ እንደዛ አይነት ስሜት ነው ሲሰማኝ ነበር ለዛ ነው ቶሎ ላስቆማት የፈለኩት ልክ መቀኔን እንደምትጎተት ያህል ነበር የሚሰማኝ ሳጣባት እና ደግሞ ሰውነቴ መቆጣት ጀመረ በቃ እንደመዘግነን በቃ ምን በላችሁ መጥፎ የሆነ ፊሊንግ ፊል ማድረግ ጀመርኩኝ ለዛ በቃ ማቆም አለብኝ ይሄ ይበቃል ብዬ እስከዚህ ድረስ አጥብቻታለሁ ደግሞ እግዚአብሔር ይመስገን ከተወለደችበት ቀን ጀምሮ እስካቆመችበት ቀን ድረስ ጡቴ ምንም ሳይቀንስ ነግሬያቸዋለሁ አሳይቻቸዋለሁ እንዴት አድርገን ደግሞ ጡታችን ሳይቀንስ ሙሉ እንደሆነ ልጆቻችን ጥግብ ብለው እንዲያድጉ ማድረግ እንደምንችል አሳይቻቸዋለሁ ራሱን የቻለ ቪዲዮ ሰርቼላችኋለሁ እሱን ከፈለጋችሁ ሊንክ አደርግላችኋለሁ ኮሜንት ላይ የሚጠጡ ነገሮች በደም መውሰድ በተለይ በተለይ ውሃ በደም መጠጣት ውሃ ጡታችንም ስናስቆም መጠጣት ያለብን ውሃ ነው እንደዛ በሚያመን ጊዜ ራስ ምታት ትኩሳት የተለያዩ ፊሊንጎች በሚሰማን ጊዜ ውሃ ነው ያንን ጥብ አድርጎ ሰውነታችን የሚያጸዳልን ስለዚህ ውሃ መጠጣት አለብን ምንም ውሃ መጠጣታችን ጡታችን ላይ የሚያመጣው ነገር የለም እኔ አሁን በቀን በዚህ በጣም ትልቅ ነው እንደምታዩት በዚህ ወደ 3 የሚሆን ጠጣለው በቀን እኔ ተጎዳሁበትን ዋጋ የከፈልኩበትን ነገር
ለሰዎች መንገርኒ በጣም ደስ ይለኛል። በጣም ከመወደው ነገር አንዱ ነው። ልቤን እጅግ በጣም ነው የሚያሳርፈኝ ያንን ነገር ሳደርግ። ለምን ነው ተወድቼ ሌላው ይጎዳበታል? ሌላው ለምን አይማርበትም? ከኔ ስተት ከኔ ድካም ከኔ አለማወቅ ሌላው ሲማር በጣም ደስ ይለኛል። እነዚህ ነገሮች ማድረጋችሁን እርግጠኞቹኑ እንደነገርኳችሁ ጥጥ ስታስቆሙ ቀስ በቀስ ድሮፕ ድሮፕ አድርጉ እንጂ ባንድ ጊዜ ቀጣጣ አድርጉ። እነዚህ ነገር ሁሉ እንግዲህ አንድ ላይ አድርጋችሁ እንደምትጠቀሙበት ተስፋ አደርጋለሁኝ። ለመጨረሻ ጊዜ ጡት ሳጠባትና ሳስቆማት የነበረውን ቪዲዮ አስገባላችኋለሁኝ። ዘ ፍሮግ ማማ ኪኮ ስታር ያ ኢዝ ዲስ ፓፒ ኦ ፓፒ። ስለዚህ ሲያና ዝግጁ ናት። ቀጥታ ወደ ዛሬው የመጨረሻው ወደ ማጥባት ስነ ስርዓት እንሄዳለን። ናና ናና ጡት ስትፈልግ የትም ቦታ ትሁን፣ ገበያም ውስጥ ትሁን፣ ሞልም ውስጥ ትሁን፣ ምንም ውስጥ ቸርችም ውስጥ ናና ናና ብላ ነው ጡቴን ከፍ ከፍ የምታደርገው። እቺ ነውር የማታውቅ ልጅ፣ ነውር የማታውቂ አንቺ ነውረኛ። ስለዚህ ለመጨረሻ ጊዜ ሲያና ሁለቱንም ጡቶቼን አጠባትና እናቆማለን ማለት ነው። ቤቢ ዚስ ኢዝ ዘ ላስት ዋን ኦኬ። የሚ የሚ በደንብ ቴስት አድርጊው ሲያና፣ ለመጨረሻ ጊዜ ነው። በደንብ ቴስት አድርጊው። በደንብ ምጥጥ ሁኝ። ወስነናል አለ ሲያና። ወሰንሽ አንቺ አልወሰንሽም ወይ ነው። ከዛ ኦኬ ኦኬ ኦኬ፣ የቀኝንም እናጥባሽ። ቆይ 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 ቆይ፣ ኧረ ተረጋጊ ቆይ። አንቺ ጉድሽን አላወቅሽም እማዬ፣ ጉድሽን ዛሬ እንዴት እንደዚህ ደግ ሆነች እያለች እያሰበች ነው። የሲያና ድሪም ፕሌስ ልክ እዚህ ጋር መጥቼ ቁጭ ስል ታውቃለች ጡት ልጠባ እንደሆነ። ስለዚህ ሁሌ ውሿ እዚህ ጋር መጥቼ እንድቀመጥላት ነው። ኧረ ተይ ሲያና፣ ይሄው በቃ ይሄ በቅቶኛል የሚል ምልክት አይደለ? እንደዚህ እየተፈራገጠች እንግዲህ ማጠባት ሲያና፣ እንደዚህ እየተፈራገጠች ማጠባሽ አንቺ ማን ስለሆንሽ ነው? ማን ስለሆንሽ ነው? ስለዚህ አሁን ቀጥታ ወደ ሚስጥሩ ስንሄድ፣ ሲያና እያስቸግረችን ይውላችሁ፣ የማትነካካው ነገር የለም። ለመጨረሻ ጊዜ የስንብት ጡት ጠብታለች። አሁን ግን ይሄንን በትንሹ የጡቴ ጫፍ ላይ አደርግና መራራ እንደሆነ ይኸው ጣቷን እያሳየች ነው። መራራ እንደሆነ ታውቃለች። ስለዚህ ሳታይ ነው የማደርገው። እያየች ካደረግኩኝ አትቀምሰውም፣ ካልቀመሰችው ደግሞ በኋላ አምጪ ትለኛለች። ስለዚህ እንድጠባው ነው የምፈልገው። አንዴ መጠጥ እንድታደርገው ስለምፈልግ ሳታይ ቀበዋለሁኝ። እናንተም እንዳታዩ እሷም እንዳታይ፣ በጣም በትንሹ በስሱ ነው የማደርገው። ከዛ ሳትጠባ እንዲደርቅ አደርገዋለሁ። ሳትጠባ እንዲደርቅ አደርገዋለሁ። መድረቅ አለበት ይላል። ቡ ዚዚ ቡ ማማ፣ ዛሬ ሴትዮ በሰላም ነው እንደዚህ ደግ የሆነችው እያለችኝ ነው። አንዱን ጠብቼ ሳልጨርስ አንዱን ጠብቼ ሳልጨርስ አንዱን አርፌ ሳልጨርስ ሌላ ደግሞ በሰላም ነው ሴትዮ። ናና አም ሶሪ ማማክዬ፣ እኔ ውድ አም ሶ ሶሪ። ዋት ኢዝ ዳት? ኢዝ ኢት ያኪ ያኪ? ኦ ማይ ጉድነስ፣ እንደዚህ ነው የሚያደርገው በእውነት። አም ሶሪ፣ እኔ ውድ አም ሶ ሶሪ፣ አም ሶ ሶሪ፣ አም ሶ ሶሪ። እኔ ማር እኔ ጣፋጭ አምሶ ማለት ነው ማማ፣ አምሶ ማማ ክያ እኔ ውድ ባይ ናና ናና ሲሲ ናና ናና እያት እንግዲህ እንዴት እንደምትሆን ናና። አይ ደግሜ አላደርግላትም ከአሁን በኋላ በቃ፣ ይሄንን ስለምታውቀው ኦልሬዲ እያሳየዋት አስፈራራት አለሁኝ እንጂ ደግሜ አላደርግላትም። ናና ናና ሲሲ ናና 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 ኢትስ ኦኬ ናና
I'm so sorry. Oof, Inyud. Inimar. I'm sorry. በማግስቱ ዶክተር ጋር ሄጃለሁኝ ጡቴ በዚህ ባንድ በኩል ቀልቶ ኢንፌክሽን ሆኖ ነበር ሚልክ ዳ ከሚባለው ኢንፌክሽን ወደ ኢንፌክሽንነት ተቀይሮ በቃ መቋቋም አቃተኝ ፔኑ በጣም ኃይለኛ ፔን ነበር ጡቴ እንደዚህ መንካት አልችልም ያቃጥለኝ ነበር ልክ እንደ እሳት ነበር የሚያቃጥለኝና ዶክተር ጋር ሄድኩኝና ከፍታ ስታየው ደረገጠች በእውነት እንዴት ነው ቆመሽ ምትሄጂው እንዴት ነው ቻልሽው ያለችኝ እስከ መግደል ድረስ እንደሚያደርስ ነገረችኝ በእውነት ስለዚህ ቀላል ነገር አይደለም በተለይ ኢንፌክሽን ከሆነባችሁ ዶክተር ጋር መሄድ አለባችሁ አንቲባዮቲክ መውሰድ አለባችሁ ኢንፌክሽኑ ወደ ሰውነታችን ሲሰራጭ ሌላ ችግር ሌላ በሽታ እንደገና እስከ ሞት ድረስ ያደርሳል ስለዚህ ይሄንን ማወቅ አለባችሁ ማታ ላይ ባለቤቴ ወደ ኢመርጀንሲ ሩም እንሄድ ተነሺ በጣም እያመመሽ ነው ብሎ ሲለኝ ኖ ይሄንን ሳልት ገዝተህልኝ አልኩት ይሄንን ሳልት እ ፒንክ ሳልት ነው ምን አይነት ሚራክል እዚ ውስጥ እንዳለ አላውቅም እኔ በጣም ብዙ ጊዜ በሚያመኝ ጊዜ ይሄንን አድርጌ ሶክ አደርጋለሁኝ ራሴን በጣም ለብዙ ነገር ፈውስ ነው ሆነኝ እና በተለይ የወገብ ህመም ያለባችሁ እንደዚሁም ደግሞ መስላችሁ የሚኮማተር ከሆነ ደም ስራችሁ የሚኮማተር ከሆነ ሪላክስ እንዲሆን ያደርግልናል በጣም ብዙ ጥቅም አለው ስለዚህ በዚህ ተዘፈዘፍኩኝ በጣም ለረጅም ሰዓት ነው የተዘፈዘፍኩት ከአንድ ሰዓትም በላይ ነው የተዘፈዘፍኩት ገንዳ ላይ ይሄንን ሳልት ተጠቀምኩኝ ኢመርጀንሲ ሩም ከመዳዳ ነኝ ማለት ነው ይሄ ሳልት እንጂ በዚህ ባላደርግ ኖሮ ማደርም አልችልም ነበር ቀጥታ ኢመርጀንሲ ሩም ነበር የምገባው እንደዚህ ሆኜ ይሄው ዛሬ በእናንተ ፊት አለሁኝ እግዚአብሔር ይመስገን በራሴ ጥረት ብቻ አይደለም እግዚአብሔር ቸርነት አድርጎልኝ ይሄው በእናንተ ፊት አቆሞኛል የእውነት የሰው ልጅ ግን ሲታመም አቅም አለው ምትሉ ጠንካራ ነኝ ብትሉ ኢነርጃይዝ ነኝ በቃ እኔ ብርቱ ነኝ ብትሉ የተያዛችሁ ቀን ነው የምታውቁት ጉንዳን ከእናንተ ይበልጣል ጉንዳን ጤናችሁ የተያዘ ቀን ትንሽዋ ትንኝ ትበልጣችኋለች ይሄንን ሆይሎ ብያለሁ ቪዲዮ በጣም ረዝሟል በጣም ትልቅ ይቅርታ ዛሬ ይጠቅማችኋል ብዬ ይዤላችሁ የመጣሁትን ስራ የተመለከታችሁትን ይመስላል ስለተከታተላችሁኝ እስከ ቪዲዮ መጨረሻ ድረስ አብራችሁኝ ስለቆያችሁ ከልብ ያመሰግናለሁኝ በጣም ብዙ ሰዎች ከዚህ በፊት ጠይቃችሁኛል እንዴት ነው ሲያናን የምታስቆሚያት ምንድን ነው የምታደርጊው ብላችሁ ጠይቃችሁኛል ዝግጁ ስሆን ቪዲዮ ሰራላችኋለሁ ይዤላችሁ መጣለሁ ብዬ ቃል ገብቼላችሁ ነበረ ቃል በገባሁት መሰረት እንግዲህ ይሄው ይጠቅማችኋል ብዬ ያሰብኩትን ነገር የራሴን ስተትም ድካምም አንድ ላይ እነዚህ ቀላቅያ አቅርቤላችኋለሁኝ እንደተጠቀማችሁበት ተስፋ አደርጋለሁኝ በድጋሚ እስከ ቪዲዮ የመጨረሻ ድረስ ይህንን ረጅም ሚኒት አብራችሁኝ ስለቆያችሁ ከልቤ አመሰግናለሁኝ እግዚአብሔር ቢፈቅድ ብንኖር በሌላ ጊዜ በሌላ ስራ ተመልሼ እስክመጣ ድረስ ለዛሬ በዚህ ሰናበታችኋለሁ ሰላም ቆዩልኝ